አለችም እግዚአብሔር ያላት ሀገር ጀግኖች ያሏት ሀገር ተተኪ ያላት ሀገር ከጥንትም ጀምሮ ያውቋታል ይረዷታል እንኳን ዛሬ ይሄን ያህል ወጣት ያለ ይቀርና ጥንት አባቶቻችን ባልሰለጠ ዓለም ባልሰለጠነበት ዘመን ሰልጥነው የተገኙ ሀገር ድንበራቸውን ያቆዩ ስንቃቸውን ባህያ ሌላውን ወራዴ ጦር ይዘው ኃይላቸውን የገለጡባት ሀገር ናት ሽንፈታቸውን ተጎናጽፈው የሄዱባት ሰዎች ናቸው ዛሬ ደግሞ ተመልሰው ወደዚህ መምጣት የፈለጉት ስለዚህ ጥንት አባቶቻችን ያደረጉትን ጥንት አባቶቻችን ጀግንነታቸውን የገለጡትን እናንተ ወጣቶች ነገ ተተክታችሁ ማሳየት እንደሚገባችሁ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የባህር ዳር ሀገረ ስብከት እናንተን የምክር አገልግሎት ይሰጣል። ለሀገር በእውነቱም እናንተን ያህል ወጣት እያለ መደፈር በራሱ በጣም ያናድዳል፣ ደፍረውናል። ስለዚህ ከዚህ በፊትም ቢሆን በዓለም ደረጃ በሴራ የፈረሱ ሀገሮች ከእኛ ጋር ተሰልፈው ይህንን ሴረኛ የሆነ የአሜሪካን መንግስት መታገል አለባቸው። እንደ ኢትዮጵያውያን እኛም ቢሆን የጥንቶች አባቶቻችን የሰጡንን ታሪክ ጽላት ይዘን ሃይማኖታችንን በአደባባይ እንገልጻለን ብለን እናስባለን። ኢትዮጵያ ታቸንፋለች፣ ኢትዮጵያ ታቸንፋለች። እንደምን አላችሁ? ሰላም ናችሁ? በጣም በጣም ደስ የሚል ኖ ሞር ኖ ሞር ኖ ሞር በቃ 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 በሀገራችን የሚካሄደውን ሴራ እየተከታተላችሁ እየሰማችሁ ነው። እነዚህ ሴረኞች ከዚህ ቀደም እነ ሊቢያን እነ የመንን ሌሎች በርካታ ሀገሮችን ያፈረሱ ምዕራባውያን እና አሜሪካን ጨምሮ አሁንም በሀገራችን የተለያዩ ተጽዕኖችን ለማድረግ ሙከራ እያደረጉ ነው። እኛ ግን ሀገራችንን አናስደፍርም። በምንም መንገድ ቢሆን የአባቶቻችንን ታሪክ ደግመን በተለይ እናንተ ተተኪ ትውልዶች እና ተማሪዎች የጀግኖችን አርአያ በመከተል ሀገራችሁን በማስከበር በኩል በርካታ ነገሮች ከእናንተ እንጠብቃለን። አሁንም በግንባር ያሉት የመከላከያ ኃይላችን የልዩ ኃይላችንና የፋኖ እንዲሁም የሚሊሻ ኃይሎቻችን የሚያደርጉትን ተጋድሎ እያደነቅን እናንተ ደግሞ የእነዚህን ጀግኖች አርአያ በመከተል ሀገራችሁን ዳር ድንበሯን እንድታስከብሩ መልእክታችንን እናስተላልፋለን። ከዚህ በተጨማሪ ጠቅላይ ሚኒስትራችን ሰሞኑን ባደረጉት የመሪነት ሚና በርካታ ለውጦችን እያየን ነው። በተዋረድ ያለውም የመንግስት መዋቅር ልክ እንደዚህ አይነት ግንባር ድረስ ሄዶ የጀግኖችን ታሪክ ደግሞ ሀገራችን እንኳንስ በራሳችን ወራሪዎች ቀርቶ በሌላ የጠላት ወራሪ ማትደፈርና ማትነካ አድርገን ሀገራችንን አስከብረን መውጣት የእኛ ድርሻ ይሆናል ማለት ነው። አባቶቻችን የድል ታሪክ እኛ ላይ ሲደርስ የማይደበዝዝ መሆን መቻል ስላለበት እናንተ ደግሞ የበለጠ ለሌሎች ተከታይ ወንድሞቻችሁ አርአያ እንድትሆኑ የሀገራችንን ዳር ድንበር በማስከበር በኩል የኢትዮጵያ እስልምና ጉዳይም ሆነ የአማራ ክልል እስልምና ጉዳይ ከጎናችሁ መሆኑን ለመግለጽ እወዳለሁኝ። ሀገራችንን ሰላም አላህ ያድርግልን። ሀገራችንን አማን አላህ ያድርግልን። ጠላቶቿን ደግሞ ጉልበታቸውን ብርክ የሚይዘው አላህ ያድርግልን። ኢትዮጵያ ታሸንፋለች። ኢትዮጵያ ታሸንፋለች። ኢትዮጵያ ታሸንፋለች። አመሰግናለሁ። እንደምን አደራችሁ? የእግዚአብሔር የአምላካችን ስም ለዘላለም የተባረከ ይሁን። ኢትዮጵያ በየዘመናቱ እግዚአብሔር ባለ ታሪክ ያደረጋት ሀገር ናት። ህዝቦቿ ባለ ታሪክ ናቸው። መቼም ቢሆን በጠላት ወራሪ ተሸንፈው አያውቁም።
መሪዎቿም እንዲሁ ባለ ታሪኮች ናቸው። ለምንድን ነው መጽሐፍ ቅዱሳችን ሲናገር በመጽሐፍ ቅዱስ 46 ጊዜ በላይ የተጻፈው ኢትዮጵያ እጆቿን ወደ እግዚአብሔር ታነሳለች ይላል። ስለዚህ ወደ እግዚአብሔር እጁን ያነሳ ሰራዊት ደግሞ ማሸነፍ እንጂ መሸነፍን አያውቅም። ስለዚህ ሁላችን ወደ እግዚአብሔር እጆቻችንን በማንጻት ኢትዮጵያ የምታሸንፍ ሀገር እንደሆነች ለጠላቶቻችን ልንነግራቸው ይገባል። በመሰረቱ የኢትዮጵያ ፓርላማ ህወሓትን አሸባሪ ብሎ ቢፈርጀው የአሜሪካ አንዳንድ መሪዎችም አሸባሪ መሆናቸውን ይህ ታላቅ ጉባኤ ሊፈርጃቸው ይገባል። ለምንድን ነው ቢባል ብዙ ሀገሮችን ያፈረሱ እነ ሊቢያን ያፈረሱ እነ ኢራቅን ያፈረሱ ሌሎችንም ሀገሮች ያፈረሱ የአሜሪካ አንዳንድ መሪዎች ናቸው። ዛሬ እንነግራቸዋለን። ወደ ኢትዮጵያ ግን አይሳካላቸውም። እኛ አባታት ብንሆን መጋቢያን ብንሆን ሰዎች ብንሆን በሀገራችን ላይ የማንደራደር ቁርጠኛ የሃይማኖት ሰዎች እንደሆን እንድንነግራቸው ይገባል። የአሜሪካ ዜጎች ወደ ኢትዮጵያ መጥተው በኢትዮጵያ ላይ ለሚያደርጉት ሴራ የትኛው መነፍሴ እንኳ ብትሆን ኦማን ትጥላለች እንጂ ኢትዮጵያን አትጥላትም። ኢትዮጵያ ዛሬም በጠላለት ተከብራ ትኖራለች። ኢትዮጵያን የሚደፍር የሰራዊቱ ጌታን እግዚአብሔርን የደፈረ ነው። ለምን ቢባል መጽሐፉ ቅድም እንደነገርኳችሁ መጽሐፉ ትልቁ መጽሐፍ የእግዚአብሔር ቃል የሚለው ኢትዮጵያ እጆቿን ወደ እግዚአብሔር ታነሳለች ነው የሚለው። እጁን ለሰራዊቱ ጌታ ለእግዚአብሔር ያነሳ በማሸነፍ እንጂ በመሸነፍ አይጠናቀቅም። ስለዚህ ኢትዮጵያ ታሸንፋለች፣ ኢትዮጵያ ታሸንፋለች፣ ኢትዮጵያ ታሸንፋለች። የአጤ ምኒልክ የድል ዜና በእኛ ዘመን ይሰማል። በምስራቅ ሶማሌ የተንቀጠቀጠችውን መንቀጥቀጥ ዛሬም በዚህ ዘመን በእኛ ዘመን ይሰማል። በማሸነፋችን እንጂ በመሸነፋችን ድምፃችን አይሰማም። እናሸንፋለን። ኖ ሞር አሜሪካ፣ ኖ ሞር አሜሪካ። አቁሚ እርዳታሽን እኛን ለማስጨረስ እኛን ለመፍጀት የምታደርጊውን እርዳታ አቁሚ። አንቺ ከአሸባሪዎች ጋር ከተስማማሽ እኛም የሃይማኖት መሪዎች የሰሜን ምዕራብ ኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት መሪዎች እናንተን እንፈርጃችኋለን። አሸባሪዎች ናችሁ። የአሜሪካ መሪ አሸባሪ ነው። በባይደን አሸባሪ ነው። አሸባሪ ነው። የአሜሪካ ፓርላማ አሸባሪ ነው። አሸባሪ ነው። የጸጥታው ምክር ቤት አሸባሪ ነው። ሲኤንኤን አሸባሪ ነው። አልጀዚራ አሸባሪ ነው። እሺ፣ የሃይማኖት አባቶችን ከልብ እናመሰግናለን። በክብር ሸኙልኝ፣ በክብር ሸኙልኝ። እሺ